እዚህ ስንመጣ ጠቅላይ ሚኒስትሩን ከነ ባለቤታቸውና ከሌሎች አመራሮች ጋር መጥቶ ስመጡ ለእኛ በጣም ትልቅ ሰርፕራይዝ ሆነብን። እንደምታውቀው ከአንድ የሀገር መሪ ጋር ከአንድ የኢትዮጵያ መሪ ጋር አንድ ላይ ሆነ በዚህ ታሪካዊ የእቴጌ መነን ትምህርት ቤት ጋር መትከል ራሱ በራሱ የሚፈጥርብህ ልዩ የሆነ ደስታ ስሜት አለ። በዚህ አመት ጊዜ ሶስተኛ ጊዜ ነው በዚህ ሰዓት የተከልኩት ማለት ነው። መጀመሪያ ላይ 12 ሰዓት የከባዶ ጫካ የሚባል 5 ችግኞች ያክል ተክያለሁ። እዚህ ደግሞ ብዙ አመት የሚማርበት ወይም ደግሞ ትልቅ አሻራ የምጥልበት ትምህርት ቤት በመትከሌ በጣም እድለኛ ነኝ እላለሁ። ምክንያቱም እግዚአብሔር ብሎ ወደ ትምህርት ቤታችን ከተመለስን ጠዋትም ማታም እየተንከባከብ ነው። እጽዋት ማለት ልክ አንድ ህጻን ልጅ እንደማሳደግ ስለሆነ እጽዋቶችን በምንከባከብበት ሰዓት የሰው ልጅም እንዴት አድርጎ ማደግ እንዳለበት የምንማርበት አንዱ ተምሳሌ ስለሆነ በጣም እድለኛ ነኝ ብዬ አስባለሁ ማለት ነው። እውነት ለመናገር በጣም ደስ ብሎኛል የኔን አሻራ በማሳረፊ ይህን አሻራ እውን በማድረጊ እንዲሁም ደግሞ ከክቡር ዶክተር አብይ አህመድ እና ከንቲባው ጋር አንድ ላይ ይህን በማድረጊ በጣም የተለየ ደስታ ተሰምቶኛል። የሀገሬ እድገት አንድ አካል እንደሆንኩኝ የራሴን አስተዋጽኦ እንዳረግኩኝ ነው ማስበው። እንዲያብብ እንዲያድግ ለፍሬ እንዲበቀም ደግሞ የቻልኩትን ያህል እንደማድረግ ለራሴ አስባለሁ። ለዚች ሀገር የሆነ አንድ ያሳለፍኩ ነገር እንዳለ ነው የምሰማ። እነኚህን ተክሎች ዛሬ ላይ ስንተክላቸው ነገ ላይ የምንፈጥረው ሌላ ትውልድ አለ ማለት ነው። እስከ ዛሬ ድረስ የመጣች ሀገር አለች። ኢትዮጵያ የድርቅ ሀገር ናት። ረሃብ አለ የሚባለው ነገር ታሪክ አድርገን ነው የምናወራበት። በእኛ እድሜ ላይ በጣም ውብ ለምለም የሆነች ሀገር፣ በደን ሽፋና በጣም የበለጸገች ሀገር ኢትዮጵያ እኮ ከዛሬ ምናምን አመት በፊት ነው ድርቅ ካየች ቆየች። ረሃብ የለም ብለን ምግብ እንትን ምንልክበት ከመቀበል አልፎ ና ይሄ ዛሬ ላይ የቸገርነው ትንሽ ችግኝ ቢሆን ነገ ግን ዛፍ ሆኖ ዝናብ አምጥቶልን እንኳን አንድ ግድብ እንኳን አንድ አባይ ብቻ ሳይሆን ብዙ 2-3-4 ግድቦችን ገድበን ታሪክ ልንሰራበት የሚችል አጋጣሚ ነው። ተማሪዎች በሚሳተፉበት ሁኔታ መተከሉ ይሄ ለትውልድ የሚተላለፍ ነገር ስለሆነ ተማሪዎችን ማሳተፉ ልጆችን ማሳተፉ ለቀሪው ትውልድ እያስተማረ ስለሆነ በተግባር እያስተማረ እየተከልን ስንሄድ ትልቅ አሻራ እያሳረፍን ነው የምንሄደው እና ሀገራችንንም የሚጠቅም ነገር ስለሆነ ለቀጣዩ ትውልድ መተላለፍ ያለበት ስለሆነ በተግባርም ልጆች፣ ተማሪዎች፣ አዋቂዎች፣ ትላልቆች እየተሳተፉበት መተከሉ ትልቅ ነገር ነው፣ መቀጠል አለበት በየአመቱ ብዬ አስባለሁኝ። እንኳን አይደለም ይሄን ያክል ትኩረት ተሰጥቶ የተሰራን ስራ ቀርቶ ምንም አይነት ስራ ብሰጣቸው ማለት ነው በጣም ውጤታማ በሆነ መልኩ ነው ሰርተው የሚያስረክቡን። ይህንን አጠቃላይ የተተከሉ ችግኞችን በሙሉ በክፍል ደረጃ ከፋፍለን ሰጥተን እንዲንከባከቡት እናደርጋለን። ልጆቹ 24 ሰዓት እዚህ ናቸው ያሉት። እኛ ምርሳነ መምህራንም እዚሁ ነው የምንኖረው። እነሱን ፎሎ አፕ እያደረግን አይዟችሁ እያለን በጋራ እየተንከባከብን ውጤታማ እናደርገዋለን ብለን እናስባለን።